ማጨሱ ይበቃል፣ ዝሙቱ ይበቃል፣ ግብረ ሰዶሙ ይበቃል። አዲስ ፍጥረት ስትሆኑ ያን ጊዜ አያችሁ ጥሩ ራእይ ይኖራችኋል። የእግዚአብሔርን ኃይል ቀብረው አው ደካማውን ኃይል የጣዖትን ኃይል ፈለጉ። ወገኔ ያላመንክ ወገኔ ራስን የካድ ወደ ራስ ተመለስ። ጠላት የሚመታው በመስቀል ነው። ለመዳንህ ለመንጻትህ ካህኑ ነው የሚመሰክርልህ። የጥል ግድግዳ ፈርሷል ወገኔ። ቂም ይዘህ የትም አትደርስም። ቂማችሁን ተዉ። ሰው መሆን አቅቶን ተጋደል፣ ሰው መሆን አቅቶን ደም ተፋሰስ። መስቀል ቅርጽ ሆነ ተፈጥረ ወገኔ። ለምን እርስ በርሳችን እንጣላለን? ከሰባቱ ቃላቶች አንዱ እነኋት እናታችሁ ነው። ደስ ይበላችሁ። ክብለ መድኃኒዓለም እነሆ የበጎቹ ጠባቂ ቀራንዮ ሲደርስ ታርደዋል። አምስት ነገሮች የተፈጸሙበት መስቀል ያንቺ፣ ያንተ፣ የእኔ፣ የሁላችንም ነው። ማንነቱ ባልታወቀ ጠላት ተቃጥሎ ታቦቱ በቀብር ቤት የአገሬው ሰው ሀብት ንብረት ቢያጣ እንኳን በጉልበቱ እየሰራ ህንጻው እዚህ ላይ ይገኛል። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። የተከበሩ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ቃለ ወንጌል ሊመግቡን መጥተዋል። አሁን በቀጥታ ወደ ሊቀ ትጉሃን ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክ ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። የሚመካ በማን ይመካ? በእግዚአብሔር ይመካ። ክብር ለመድኃኔዓለም ይሁን። አዎ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14 ይህ መስቀል ኃይለ አጋንንትን የሚያጠፋ ነው። ይህ መስቀል ሕይወት ነው። ይህ መስቀል ደካሞችን ያበረታል። ድካማችንን በእግዚአብሔር ላይ እንጣለው። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል። በክርስቶስ አዲስ ፍጥረት መሆን አሁን ያከበርነው እኮ አዲስ ዓመት አዲስ ሕይወት ነው። ሁልጊዜ ሰዎች ሲቀየሩ፣ ሰዎች ሲለወጡ፣ ሰዎች ሲያምኑ፣ ሰዎች ንስሐ ሲገቡ፣ ሰዎች ሲጸጸቱ፣ ሲመለሱ፣ አዎ አዲስ ፍጥረት ይሆናል። አቤቱ ቀናውን መንፈስ በውስጤ አድስ። ቀናውን መንፈስ ጠማማውን አይደለም። ጠማማው ይበቃል። ጫት መቃሙ ይበቃል። ማጨሱ ይበቃል። ዝሙቱ ይበቃል። ግብረ ሰዶሙ ይበቃል። ክፉ ነገር ይበቃል። መታደስ አያስፈልገው። ቀናውን መንፈስ እግዚአብሔር የሚገለጽበትን መንፈስ፣ ለስጋው ደሙ የምንበቃበትን መንፈስ፣ ዝሙት የሚያስወግደውን መንፈስ፣
هايلا غاننتن يمي غفو يمي تلون يمي اسرون منفس يانن كنا منفس بوست يادس على لبا ملاك دهت كبر لمدهن هرمي بوست اچو متادس ياسفل بوست اچو ملوت ياسفل لك عدیس مهون ياسفل لك بكرستوس عدیس فترة ستوانو يان جيزي اياچو ترو رأي ينورا چوهر ترو حساب ينورا چوهر ترو منگد ينورا چوهر ترو حيوات ينورا چوهر ياسبا چوت يفز املا چوهر لزنو قدس باولوس كجتاچن كمدهنتاچن كإيسوس كرستوس مسكال بكر ليلاتم كت كنية يراقال زاري من ناكبرو مسكال إيسوس يبارا يإيسوس كرستوس مسكال لتالاتو چو يتكبربت لودا جوچو يبرربت يتغنيبت نو كبل لمدهن هلميو زاري مسك حيلون سلالاوكو طيبون سلالاوكو يكزيابيرن حيل كبرو او دكامون حيل يتعوتن حيل فلقو غني انيا من فلقو غني يبررون انيا من فلقو غني حيلون نو انيا غن من فلقو طببنياون نو انيا غن من فلقو عواكيون نو انيا غن من فلقو عدانيون نو وغني دكامون فلقو حيلنياون طببنياون عواكيون هيوت ميساتون مسكالون غن كبرو تاياچو مسكالون يكبراچو وغنوچ او تتنققو حالا تافراللاچ اغزابير املاكاچين بلباچين بايمرواچين مسكالون يسالللن انانته يغلاطيا سوچوي جيتا يسوس كريستوس الات اندتسقله هونو بايناچو فيت تسلو نبر እንዳታምኑበት ማናዚ ማደረገባችሁ ገላትያ 3 1 ተመልከቱት እሺ ማናዚ ማደረገባችሁ ባይናችሁ ፊት ተስሏል እለት እንደተሰቀለ ሆኖ እለት አርብ ከ6 ሰዓት እስከ 9 ሰዓት ሳዶር አላዶር ዳናት አዴራ ሮዳስ በተባለ በአምስት ጭንካር ተቸንክሮ እኔን እናንተ ለማዳን ተሰቀለ ክብር ለመድኃኒዓለም ይሁን ያ መስቀል በፊታችሁ ተስሎ ነበር እንዳታምኑበት ማናዚ ማደረገባችሁ ወገኔ ያላመን ወገኔ እራስን የካድ ወደ ራስ ተመለስ ስለዚህ በዝርእስ አምስት ነገሮች ነግራችኋል አንደኛ መስቀል ጠላታችን የተወገደበት ነው ጠላታችን አንድ ነው እሱ ማን ነው አዎ ሰይጣን ዳቢሎስ ነግሮናልላ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 አቡሃ ለሐሰት የሐሰተኞች አባት ዳቢሎስ ነው እርሱ ከቀድሞ ጀምሮ ነፍሰ ገዳይ ነው ጠላት ነው የሰው ሁሉ ጠላት ዳቢሎስ ነው ብሎ ነገረ ስለዚህ ቅዱስ ጳውሎስ ምን አለ ቆላሲያስ ምዕራፍ 2 ቁጥር 13 ላይ አው መስቀል ጠላታችን የተወገደበት ነው ይላል ጠርቆ አሰረው ከመንገድ አስወገደው ይላል ደስ ይላል ከመለወደው ያለው ከመንገዳችን ላይ አው አስወገደው በመስቀሉ ነው ያስወገደው መርገም የተሻረው በመስቀሉ ነው በኦሪቱ ኦሪ ዘዳግም ምዕራፍ 21 ቁጥር 21 ላይ ስትመለከቱ የተረገመ ሰው ሁሉ በመስቀል ይሰቀል ይላል በእንጨት መስቀል ይሰቅሉት ነበር ይሄንን መርገም ለመሻር የኛ ጌታ የድንግል ማርያም ልጅ በእንጨት መስቀል ተሰቀለ ክብር ለሱ ይሁን ተሽሯል በቃ ያ 5500 ዘመን መርገም በመስቀሉ ተሻረ ደስ ይበላችሁ ከሎ መድኃኒዓለም አዳም ግብሩ ለዲያብሎስ ዮሐና አመቱ ለዲያብሎስ ተብሎ አው የተጻፈው የዕዳ ደብዳቤ በመስቀሉ ተወገደ ደስ ይበላችሁ ከሎ መድኃኒዓለም የዕዳ ደብዳቤያችን ተሻረ አላተ እንዲመጣ ከፈለክ መስቀል ያዝ አው መስቀሉን አጽና አላት
የሚወገደው ጠላት የሚመታው በመስቀል ጠላታችሁ በእግራችሁ ስር ይወድቃል ደስ ይበላችሁ ክብለ መድኃኔ ዓለም መስቀሉን ሲያ ዲያቆኑ መስቀል ይዞ ነው የሚቀድሰው ኪዳኑ ማዕጠንቱ በመስቀል ነው ዲሉ በመስቀል ስለሆነ ጠላት የሚወገደው በሱ ስለሆነ ህመማችሁ በሽታችሁ ችግራችሁ እሚነቀለው በመስቀል ነው ደስ ይበላችሁ ክብለ መድኃኔ ዓለም ህይወታችሁ ነው ስለዚህ ጠላት የሚወገድበትን መስቀል የማይወድ ምን አይነት ፍጡር ነው ጠላት የሚወገድበት ህይወት ያገኘበት ሰላም ያገኘበት እረፍት ያገኘበት ተጠላት የተላቀቀበት አው በጾሙ በጸሎቱ በጥምቀቱ በመስቀሉ ተዳሰው አው በመስቀሉ ተዳሰው ዛሬ ካህኑ እጁን ዘርግቶ በመስቀል ይዳስሳል ይባርካል አይደለም ወገኒ ይሄ ቆይ ጌታ እጅ ነው ደስ ይበላችሁ ክብለ መድኃኔ ዓለም ይሁን ይሄ ጌታ እኮ እጅ ነው በማቴዎስ ወንጌል ምዕራፍ 8 ላይ ስትመረከቱ 9 ለምጻሞች መጡና ጌታ ሆይ ፈቃድ ከሆነ ከወደድከን እባክህ ለምጽ አድነናል ጌታ እጁን ዘረጋ ይላል ዳሰሳቸው ከለምጻቸው ነጹ ይላል ክብለ መድኃኔ ዓለም ይሁን እግዚአብሔር ይመስገን ግንባርህን አስጠግተ እግዚአብሔር ይፍታ ብሎ ቄሱ ግንባርን ሲዳሰሰው ለምጽ ይወድቃል ጠላት ይወገዳል ደስ ይበላችሁ ክብለ መድኃኔ ዓለም ይሁን የእንጨቱ መስቀል የብሩ መስቀል የወርቁ መስቀል የናሱ መስቀል ሁሉም የክርስቶስ መስቀል ለመዳን ለመንጻት ካህኑ ነው የሚመሰክርልህ ሂድና ራስህን ለካህን አሳይ አለው እሱ ግን ለምጹን አድኗቸዋል ደስ ይበላችሁ ክብለ መድኃኔ ዓለም ጌታ ኢየሱስ ክርስቶስ እጁን ዘርግቶ ሲባርክ ለምጹን ሲያነጣ አጋንንቱን ሲያወጣ እንደነበረው ካህኑም ከእጁ መስቀል አይጠፋ መስቀሉን አውጥቶ ይባርካል ይዳስሳል በሽተኛው እንዲነጻ አጋንንቱ እንዲወገድ አው በልብ ላይ ቁጭ ብሎ በግንባር ላይ ቁጭ ብሎ እንዲያድርግ ያለ ወደ ኃጢያት የሚጠራ ያ ጠላት የሚወገደው መስቀሉን ስትሳለው ነው ደስ ይበላችሁ ክብለ መድኃኔ ዓለም ይሁን እግዚአብሔር የተመሰገነ ይሁን ሌላው መከላከያ ደግሞ አንገት ላይ አለ እናንተ ሳትናገሩ አንገታችሁ ላይ ያለው መስቀል እኔ ክርስቲያን ነኝ ጠላት ይወግድ ያለ ይናገራል ክብለ መድኃኔ ዓለም ይሁን ስትተኙም አለ ስትነሱም አለ ስትሄዱም አለ ስትቀመጡም አለ ስትነሱም አለ የድህነት ምልክት ትባላለች ነፍሱን ሊያድን የሚወድ ስጋውን ይካድ መስቀሉንም ይዞ ይከተለኝ አለ ክብለ መድኃኔ ዓለም ይሁን አዎ ይሄ ስጋ አይደለም ወገን ሊያሳርድህም ይችላል አንገትን ሊያስቆርጥህም ይችላል ብዙ እናቶቻችን ብዙ አባቶቻችን ቀንቷቸዋል እኮ አንገታቸውም ተቆርጠው ሰማዕት ሆነዋል ደስ ይበላችሁ ክብለ መድኃኔ ዓለም ይሁን በቤተ መቅደስ ካህኑ እየቀደሰ ታርዷል ቤተ መቅደስ እንደ ዘካርያስ ካህኑ ታርዷል ዲያቆኑ ታርዷል ምዕመናን ታርደዋል ሰማዕት ነው ልልበሉለት ክብለ መድኃኔ ይሄ ነው እኮ ወገኔ ስለዚህ ጠላት የሚወገድበት መስቀሉ ነው ደስ ይበላችሁ ክብለ መድኃኔ ጠላት ይወገድበት አንደኛ ጠላት የሚወገድበት መስቀል ነው ሁለተኛው ደግሞ መስቀል በሉ የጥል ግድግዳ የፈረሰበት ነው ኤፌሶን ምዕራፍ 2 ቁጥር 16 5500 ዘመን የሰው ጽድቅ እንደ መርገም ጨርቅ ተጥሎ ነበር ትንቢተ ኢሳይያስ ምዕራፍ 66 ላይ ተመልከቱ ስለዚህ የጥል ግድግዳ የፈረሰው ሰማይ የተከፈተው በመስቀሉ ነው ደስ ይበላችሁ ክብለ መድኃኔ ዓለም ይሁን አዎ ጥልን ገደለው ይላል ደስ ይበላችሁ ክብለ መድኃኔ ዓለም ጥልን ገደለው አሁን ያቀማችሁበት ሰው የተቀየማችሁት ሰው ቂም ያዛችሁበት ሰው የለም የጥል ግድግዳ ፈርሷል ወገኔ ቂም ይዘህ የትም አትደርስም ቂማችሁን ተው
ጥላቹን ተው ጥላቻ መጥፎ ነው ጥላቻ ከእግዚአብሔር ጋር ያጣል ቂመኞች ከሆናችሁ ይቅር ለእግዚአብሔር ካላወቃችሁ የራሳችሁ ቂም ራሳችሁን ይገላችኋል ማለት ነው ብልሆች ከሆናችሁ ግን ይቅር ለእግዚአብሔር ትላላችሁ የተጣላ ታስታርቃላችሁ ትታረቃላችሁ ራሳችሁን ታድናላችሁ ከእባብ አትነሱ እንደ እባብ ልባሞች ሁኑ ራሱን እባብ ራሱን አያጠፋማል በራሱ መርዝ አይሞትማል ቂም በቀል መርዝ ነው ቂም በቀል ራስን ይገላል የተጣላ ታረቆ ገኒ መስቀል ማክበር ጥልግድግዳ ማፍረስ ነው የተለያየውን አንድ የሚያደርግ የተዘጋውን የሚከፍት መስቀል ይሄ ነው ደስ ይበላችሁ እግዚአብሔርን አመስግኑት መስቀል ይሄ ነው እምትድንበትን ያዝ ወገኔ እምትድንበትን ያዥ ሰማይ ምድር ያልፋል ቃሌ ግን አያልፍም ይቅር ያላለውን ሰው ይቅር አለልም ብሏል ጌታ ምሏል ስለዚህ መስቀል የጥል ግድግዳ የፈረሰበት ነው ስለዚህ እናቶቼ አባቶቼ እህቶቼ ወንድሞቼ ሁለተኛው የጥል ግድግዳ የፈረሰበትን መስቀልን ስታከብሩ አው የጥል ግድግዳ አፍርሳችሁ የተጣላችሁ ታርቃችሁ ያልተጣላችሁ ደግሞ የተጣላውን ሰው አስታርቁ ሶስተኛው መስቀል ሰላማችን ነው ኤፌሶን ምዕራፍ 2 ቁጥር 14 ላይ በመስቀሉ ሰላምን አደረገ ሰላም ያስፈልገናል አሁን ዘረኝነት ያባላን ነው እኛን እግዚአብሔር ሲፈጥረን ሰው ብሎ ነው ወይስ ኦሮሞ አማራ ትግሬ ብሎ ነው የፈጠረን ሰው መሆን አቃታችሁ ዳዊት ልጁን ሲመርቅ ልጅ ሆይ ሰው ሁን ሰው መሆን አቅቶን ተባላ ሰው መሆን አቅቶን ተጋደል ሰው መሆን አቅቶን ደም ተፋሰስ ሰው መሆን አቃተን ወገን ነጭ የለ ጥቁር የለ ትንሽ የለ ትልቅ ሰው አንድ ስጋ ነው ደስ ይበላችሁ ከሁሉ ወዳ ነው አንድ ስጋ ነው ሰው ሁኑ ወገኔ ሰላም ያስፈልገናል አገር ሳናጣ እርስት ሳናጣ ገንዘብ ሳናጣ አገራችን እኮ ውብ ናት ኢትዮጵያ ክብር ለመድኃኒዓለም ይሁን ጠላቶቻችን እንጂ ኢትዮጵያ ምን የሌላት ነገር አለ ኢትዮጵያዊ ነህ እኮ ገኔ ሌላ ሀገር አይደለህም ሌላ ዜጋ አይደለህም ኢትዮጵያዊ ለዚህ ነው እንደዚህ ያማረ የተዋበ ህዝብ ያላት ኢትዮጵያ ክብር ለመድኃኒዓለም ይሁን በዓሏ ክብሯ ታቦቷ ሁሉ ውብ ኢትዮጵያውያን ክብር ለሱ ይሁን ውብ ኢትዮጵያዊ በልባችሁ ሰላም በአእምሯችሁ ሰላም በውስጣችሁ ሰላም በጎረቤታችሁ ሰላም በቤታችሁ ሰላም አው ሰላም ያዙ መስቀል አንገት ላይ ያደርግ መስቀል በቤተክርስቲያን እያየ ዙሪያህን በቤተክርስቲያን ተከበ መስቀል ቅርጽ ሆነ ተፈጥረ ወገኔ ለምን እርስ በርሳችን እንጣላለን ወገኔ በመስቀሉ ሰላምን አደረግ ያ በጨለማ በግዞት የነበርንበት ዘመን አብቅቶ ዛሬ ፀሐይ ወጥቶ ክርስቶስ መጥቶ ክርስቶስን ለብሰን ሰላም ሆነ ክብር ለመድኃኒዓለም ይሁን ሰላም ለእናንተ ይሁን አራተኛ መስቀል የእናታችን የቅድስት ድንግል ማርያም መገኛ ነው ድንግል ማርያም የመስቀሉ ስር ስጦታችን ናት ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ ከሰማይ ዝቅ ብሎ ከምድር ከፍ ብሎ ሳዶር አላዶር ዳና ታዲራ ሮዳስ በተባለ በአምስት ጭንጋር ተቸንክሮ እንደ ብራና ተወጥሮ ሰባት ቃላትን ተናግሯል ከሰባቱ ቃላቶች አንዱ እነዋት እናታችሁ ነው ደስ ይበላችሁ ክብር ለመድኃኒዓለም እነዋት እናታችሁ በብሉይ ኪዳን የነበረው አክብር አባከ ወእመከ እናት አባትህን አክብር የሚለውን ቃል ካነበባችሁ ይህ በላይ በሰማይ አባትህ እግዚአብሔርን አክብር ነው የተባለው
በታች በመድር እናት ማና ድንግል ማርያም ክብር ለመድኃኒዓለም ይሁን አክብር አባ ከመክ እናት አባትን አክብር ብሎ ነበር ደግሞ ጌታ ኢየሱስ ክርስቶስ በመስቀሉ ስር ልጄን ሰቀሉት ልጄን ገደሉት ይያለች ከዮሐንስ ወልደ ነጎድጓድ ጋር እየተላቀሰች በመስቀሉ ስር አገኛት እየወደቀች እየተነሳች አገኛት እነሆ ዘንበል ላለና አዎ እናቴ አይዞሽ ዮሐንስና ዮሐንስ እህቶችና ወንድሞች ልጆች ሆኑሻል አላ ደስ ይበላሽ ከም ለበደና ልጆቿን ከዛች ቀን ጀምሮ ድንግል ማርያም የኛ የሐዲስ ኪዳን እናታችንና ደስ ይበላሽ ከም ለበደና ይሁን ደግሞ ዮሐንስ በልጅነት እሷን በእናትነት የሚያጽናናሽ የሚጠብቅሽ እንደኔ ሆኖ ወደ ቤቱ ይዞሽ የሚሄደው ዮሐንስ ነጎድጓድ ልጅሽ ይሁን ብሎ ሰጣት ክብር ለመድኃኒዓለም ይሁን እሱም በልጅነት አስረከበ ዮሐንስ እመቤታችንን ወደ ቤቱ ይዞ ከሄደበት ጊዜ ጀምሮ ሞትን አልቀመሰም ወደ ሰማይ አረገ ክብር ለመድኃኒዓለም አልሞተም ዮሐንስ ወልደነ ጥር አራት ቀን ወደ ሰማይ አረገ ነው የሚለው ዮሐንስ ወልደነ ጎድጓድ ሞትን ካልቀመሱት አንዱ ሐዋርያ ወንጌላዊ ነው ደስ ይበላችሁ ክብር ለመድኃኒዓለም ይሁን ወደ ሰማይ አረገ እናቶች ዛሬ ከመስቀሉ ስር እናታችሁን ይዛችሁ በሰላም ግቡ እሺ በልባችሁ ጻፏት በህሊናችሁ ጻፏት ስትወጡም ስትገቡም ስትተኙም ስትነሱ ሳሊለነ ቅድስት በሏት ስለዚህ እናት ተሰጥቶናልና ወላጅ እናት አለንና ደስ ይበላችሁ ክብር ለመድኃኒዓለም ይሁን አምስተኛውና የመጨረሻው መስቀል የህይወታችን እንጀራ ነው ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ እንዲህ ይላል እነሆ ለንጊኖስ የሚባል አንድ አይነ ስውር ነበር ይላል እና የተሳለ ጦር ይዞ ነበርና ጌታ ሞተ ሲባል ሄዶ ቀኝ ጎኑን ወጋው እንደ ለፊደር ሆኖ ደምና ውሃው ፍንጥቅ ብሎ ሲወጣ የለንጊኖስን አይና በራው ክብር ለመድኃኒዓለም ይወጉት ያውታል ብሎ ነበር ኤርሚያስ ለጊዜው ለንጊኖስ በሁለት አይኑ አይቶታል ደስ ይበላችሁ ክብር ለመድኃኒዓለም አይኑ በርቶለታል እንግዲህ ማየገቦ ይባላል በ40 ቀን በ80 ቀን ምንጠመቅበት ስጋው ደሙ ስንቀበል ምንጠጣው ቅዳሴ ጠበል ከጌታ ጎን የፈሰሰው ነው ዮሐንስ ወንጌል ምዕራፍ 6 ቁጥር 35 አንብቡት የህይወት እንጀራ የተገኘበት ስጋው የተቆረሰበት ደሙ የፈሰሰበት የቀራንዮ በግ የታረደበት መስቀሉ ነው ደስ ይበላችሁ ክብር ለመድኃኒዓለም ይሁን የቀራንዮ በግ የታረደበት እነሆ የበጎቹ ጠባቂ ቀራንዮ ሲደርስ ታርደዋል የበጎቹ እረኛ ጥንቁቅ እረኛ ያ በግ ቀራንዮ ሲደርስ አዎ አርደውታል በራእየ ዮሐንስ እንደተጻፈው በቀራንዮ የታረደው በግ እነሆ ይላል ክብር ለመድኃኒዓለም ይሁን እንዲህ አለ ባለቤቱ አዎ ዮሐንስ ራእይ ምዕራፍ 1 ቁጥር 17 እነሆ አልፋ ኦሜጋ እኔ ነኝ ሞቼ ነበር እነሆ ተነስቻለሁ ይለናል ክብር ለመድኃኒዓለም ይሁን አዎ ያ የታረደው በግ ተነስተዋል እኔና እናንተ ዛሬ ባው በመስቀሉ ተባርከን በመስቀሉ ጠረጴዛነት የተፈተተውን በጽላቱ ላይ የተቆረሰውን ስጋውን እንበላለን ደሙን እንጠጣለን ደስ ይበላችሁ ክብር ለመድኃኒዓለም ይሁን የህይወት እንጀራ ይሄ መስቀሉ ህይወት ነው ወገኔ አዎ ዝም ብሎ መስቀል አይደለም ስለዚህ መቼ ነው ከስጋው ደሙ ጋር የምትገናኙት ወገኖች አዎ ምስጢሩ ከገባችሁ እነዚህ አምስት ነገሮች የተፈጸሙበት መስቀል ያንቺ ያንተ የኔ የሁላችንም ነው ስለዚህ ይሄን ያዙ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ የምንመካበት የለኝም በሚል
ኃይለ ቃል ርዕስ አስተምረውናል። ቃለ ሕይወት ያሰማል። የተከበራችሁ ሊቃውንት፣ ቀሳውስት፣ ዲያቆናት፣ የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ይሄ ትልቅ ግዙፍ ሕንፃ በዚህ ትልቅ ተራራ ላይ ተጀምሮ ፀሐይና ዝናብ እየተፈራረቀበት ነው ያለው። የልማት ስራዎች በዚሁ አካባቢ ባለን ቦታ ላይ አብቃቅተን የምንጠቀም ስለሆነ የፉሪ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን የባንክ ቁጥር እንሰጣችኋለን። ንግድ ባንክ 1198355218 የህንፃ ቤተ ክርስቲያኑ አካውንት ንግድ ባንክ 1207441833 ለዚሁ እንዲሆን ነው። ባላችሁ አቅም እንድታግዙ በእግዚአብሔር ስም እንጠይቃለን። እግዚአብሔር ከፊት እየቀደመ እየረዳን ህንፃ ቤተ ክርስቲያኑ አልቆ የምናስባርክበት ሊሆን ይችላል። የሁላችንም ጸሎት ይሁን። ዘመነ ማቴዎስን የሰላም የፍቅር የአንድነት የበረከት የደስታ ዘመን ያድርግልን። የተጣሉትንም ያስታርቅልን። የተለያዩትንም አንድ ያደርግልን። አባታችን ሆይ አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በእኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላችኋል። በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራ በኩራታችሁ በገንዘባችሁ በማትሪያልም በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይሄው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ደብረ ብስራት አሊኮ ቅዱስ ገብርኤል ቤተ ክርስቲያን ጥንታዊና ገናና የሆነው ደብር የተመሰረተው በአጼ ልብነ ድንግል በ15ኛው ክፍለ ዘመን መጀመሪያ ላይ ነው እና አባቶች እንደሚነግሩን ጥንታዊ ደብር ከመሆኑ አንፃር ቅዱሳን ሲያገለግሉት የነበር ደብር ነው። የቦታ ለ600 ዓመታት ያስቆጠረ ቦታ ነው። ይህም እንግዲህ ቤተ ክርስቲያኑ ትውፊቱን በጠበቀ ስርዓቱን በጠበቀ ተሰርቶ ሲኖር በ84 ዓመተ ምህረት ማንነቱ ባልታወቀ ጠላት ተቃጥሎ ታቦቱ በቀብር ቤት ሲኖር በእግዚአብሔር ፈቃድ በእግዚአብሔር ቸርነት በመላኩም ተራዳይነት በሕዝበ ክርስቲያኑም አጋዥነት በ2012 ዓመተ ምህረት በብፁዕ አቡነ ሚካኤል የደቡብ ጎንደር አገረ ስብከት ሊቀ ጳጳስ የመሰረት ድንጋዩ ተጥሎ በ2013 ዓመተ ምህረት ጥቅምት 23 ቀን ሕንፃ ቤተ ክርስቲያኑ ተጀምሮ አሁን እንደምታዩት እዚህ ላይ ደረጃ ደርሷለኝ። ቦታው ትልቅ ቦታ ነው። ጉሳኖች ዙሪያውን አሉበት። ነብሩ እስካሁን ድረስ ሰዓት የተለየም በምንገባበት ሰዓት ጊዜ ከቤተልሔሙ በሆነች ጮለቆት ነበረች እንደ መስኮት ከዚህ ላይ ቁጭ ብሎ ነበር የምናገኘው። ከዚያ ላይ ስናገኘው እሱ ወጣ ብሎ ወደታች ወረድ ይላል እንጂ ቤተልሔሟን የማይለቅ እና መቅደሱ ውስጥ ንቡ ከዚያ ውስጥ ማር እየሰራ ሰፈፍ እየሰራ ካህናቱ ዙሪያውን እየቀደሰ አይበለውም ነበር። ካህናቱ ንቦ ከዚያ ቤተ መቅደሱ ውስጥ ይኖር ነበር። ከዚያ እንደገና በኋላ ቆይቶ ያኛው ሲቃጠልና እንትን ሲል ወጥቶ ጉልላቱ እንደገና ላይ ጉልላት ላይ ወጥቶ ጉልላቱ ላይ ሰፈረ እና ጥንታዊ እንደመሆኑ መጠን የእሳት አደጋ ቢደርስበትም ይኸው በኃይሉ የተወሰኑ መጻሕፍቶችም እንትሮች ተርፈዋል። ከዚያ መካከል ደግሞ የሀገሬው ሰው ትውልዱም ደግሞ እንዴት የእሳት አደጋ ሊደርስበት ይችልና እንዴት ይሆናል ብሎ በወቅቱ እሳት ሰሩ፣ ትንሽ ማቃረቢያ። ከዚያ መካከል ያለው ደግሞ አሁን ትውልድ ደግሞ ይህን የመሰለ ህንፃ መስራት አለብን
ብሎ ሁሉም እየተባበረ ያገሪው ሰው ሀብት ንብረት ቢያጣቋን በጉልበቱ እየሰራ ህንጻው አዚ ላይ ይገኛል። ይሄ መጽሐፍ ራስ ጉግሳ ወሊ ያመጡልን የተለያዩ ስንክሳሮች የተለያዩ ቅዳሴዎች ሰሃታቶች የብራና መጻሕፍት በሙሉ አሉ። እና ይሄን ማህተማቸውንም ያተሙ ጭምር ነው ለቤተ ክርስቲያኗ ሲያበረክቱ የነበሩ። ያኔ በሰዓት ቃጠሎ አደጋ በደረሰበት ጊዜ ከተረፉት ውስጥ እነዚህ ናቸው። እንዲሁም ደግሞ ስካርፈ መስቀሉ አድረስ የብር ጽዋ እንዲሁ አበርክተውልን ነበር። ደብሩም ታላቅና ጥንታዊ ለመሆኑ ይህ ሁሉ ምስክር ነው። ከብዙ በጥቂቱ ይህንን ይመስላል። እግዚአብሔር የፈቀደላችሁ ይህንን አንህንጻ ቤተ ክርስቲያን እንዲፈጸም የበኩላችሁን እርዳታ የበኩላችሁን እገዛ እንድታደርጉልን በቅዱስ ገብርኤል ስም እንጠይቃለን። የብረት ዋጋ በጣም ጨምሯል። አሸዋ፣ ሲሚንቶ በማቅረብ እንዲሁም በገንዘብ ድጋፍ በማድረግ በውጭም ያላችሁ በአገርም ውስጥም ያላችሁ ሁላችሁም የቅዱስ ገብርኤልን ረድኤት በረከት ለመሳተፍ የበኩላችሁን እንድትወጡ ለዚህ ጥንታዊና ገናና ደብር በቅዱስ ገብርኤል ስም እንጠይቃለን። ይህን የመሰለ ትውልዱን ያካትታል ተብሎ የታሰበ ቤተክርስቲያን ጀምረን አሁን ካሉት ተግዳሮቶች አንጻር ያው እንደዚህ ብለን ለማቆም ተገደን ያለንበት ሁኔታ አለና ክርስቲያን ለሆኑ ወንድሞቻችን ሁሉ ያው የደረሱልን ጥሪ እያሰማን እንገኛለን። ስለዚህ ሁላችሁም የሚቻላችሁን በመላኩ ስም ቤተክርስቲያኑን እንድታስፈጽሙትና እጃችሁ እንድትዘረጉ እርዳታ እንድታደርጉ ነው በመላኩ ስም እንጠይቃችሁ። ይሄ ቤተክርስቲያን ደግሞ እንግዲህ ተፈጽሞ ተሰርቶ ሁላችንም ለማየት ያብቃን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ሰላምን አንድነትን ይላክልን፣ የሀገራችን ችግር ያቀልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።